ተመልካቾቻችን ፕሮግራሙን እንግዲህ ተከታትለን ተመልሰን መተናል። ወጣቶቹ ብዙ ብዙ ደስ የሚሉ ነገሮችን ነግረውናል። በኢድ ቀን እንዲሁ የሚያደርጉት የተለያየ እንቅስቃሴ አለ። ከዛ በተረፈ ደግሞ አመቱን ሙሉ ሻሸመኔ ጋር የተለያዩ ስራዎችን ሲሰሩ የነበሩ በጣም ጠንካራ ጀማዎች ናቸው። እውነት ለመናገር ወጣትነት እንደዚህ ማህበረሰብን በማገልገል ሲያልፍ ደስ ይላል እና እኛም ኢድ ሰላት ላይ ሲያስተባብሩ ነበር ያገኘናቸው። መልካም የሆነ ተሞክሮ ነው። ሁሉም አካባቢ ሊበረታታ የሚገባው ጉዳይ ነው ብለን እናስባለን። እንግዲህ አህሜ እንዳልከው ያው ወጣቶቹ የኢድ ሰላት ላይ ሲያስተናብሩ ነው ያገኘናቸው እና በተለይ ሻሸመኔ ዙሪያዋን የሻሸመኔ ሙስሊም ማህበረሰብ እንዲሁም ሌላው የእምነት ተከታይን በተለያዩ አካባቢያዊ ጉዳዮች ሲያገለግሉ ያሉ ልጆች ናቸው። በዝርዝር የነገሩንም ይሄንን ነው። ልጆቹን ወጣቶቹን ማመስገን እንፈልጋለን። የእኛም ዝግጅት አጋዦች ነበሩ፣ አብረውን ነበር፣ ከኛ ጋር ሲደክሙ ነበረ። እናመሰግናለን። ግለሰባዊ ኃላፊነታችንን ስንወጣ ነው ሀገር የምታድገው። አንዳንዴ በጭፍን እኛ ግለሰባዊ ኃላፊነታችንን መወጣት አንፈልግም፣ ሀገር እንድታድግ ግን እንፈልጋለን። የህግ የበላይነት ይከበር እንላለን፣ ህግ አናከብርም። ስለዚህ ለሀገራችን እያንዳንዷን ከኢድ ሰላት መልስም ሊሆን ይችላል፣ በተለያየ በዓሎች የተለያየ ፕሮግራም ሲኖረን እንደዚህ አይነት የልማት ስራዎችንም በመስራት እንትን ማለቱ ጥሩ ነገር ነው። መልካም ተመልካቾቻችን፣ በድጋሚ እንኳን ለ1440ኛው የኢድ አልአድሃ በዓል በሰላም አደረሳችሁ። የምንገኘው በሻሸመኔ ከተማ ነው። የፕሮግራማችን አጋሮችን ከልብ እናመሰግናለን። እዚህ ሻሸመኔ ከተማ በመገኘት ተዘዋውረን የበዓሉን ዝግጅት እያሰናዳን በነበረበት ሰዓትም እገዛ ሲያደርጉልን የነበሩት ሰዎችን ከልብ እናመሰግናለን። በተለይ እናቶቻችንን ከልብ እናመሰግናለን። እንደዚህ ባህላዊ ምግቡን ጥሩ አድርገው አሰናድተው ቤታቸውንም ለቀረጻ ፈቅደውልን ከእነሱ ጋር በዓሉን እንድናሳልፍ ፈቅደውልናል። በአላህ ስም ከልብ እናመሰግናለን። ኡርጂ የባህላዊ ልብስ መሸጫና ማከራያ ለበዓሉ እንደዚህ አሸብርቀን እንድንገኝ የአልባሳቶቹን በማዋስ ተባብሮናል። በአላህ ስም ከልብ እናመሰግናለን። ከሻሸመኔ ሸባቦች ጋር ቆይታ እያደረግን ነበር፣ ከአልዛኪሮች ጋር እና አልዛኪሮች የሻሸመኔ ሙስሊም ማህበረሰብን በኪነ ጥበብ ዘርፉ እያገለገሉ ያሉ ልጆች ናቸው። መሐመድ ኮሬ ከዚህ በፊት የግጥም ስራዎች ሲሰራ እንደነበር ወደ ኢስላማዊ የአርት ስራ ከመምጣቱ በፊት ወረዳም ላይ ሲንቀሳቀስ እንደነበረ ሰምቻለሁ እና ያንን ስራውን አጎልብቶ ነው ቀይሮ ሙስሊሙን ማህበረሰብ ለማገልገል አሁን ጥረት እያደረገ ያለው። ማህበራችሁ ተቋቁሟል፣ እናንተ እየለፋችሁ ነው። እንዳልከው ቅድም ደግሞ ችግሮች ያጋጥሟችኋል እና አሁን እንደ ወደፊት እንደ ግሩፓችሁ በሙስሊሙ ማህበረሰብ ውስጥ ምን የመስራት እቅድ አላችሁ? እቅዳችሁን ብትነግሩን ደስ ይለናል። ኸይር፣ ያው እንደ ጀማ ያሰብነው ነገር ቢኖር አንደኛ እንትን ሙስሊሙ ወይ ደግሞ ሻሸመኔ ማህበረሰብም ሆነ የመላው የኢትዮጵያ ሕዝብ ኪነ ጥበብ ላይ ያለውን አመለካከት መቀየር ማስቻል ትልቅ ስራ ነው። እሱን እንሰራለን የሚል እንትን አለን። ሌላ ደግሞ በመቀጠል አሁንም ሙስሊሙ ማህበረሰብ ማለት ነው እንትን ኪነ ጥበብን የሆነ ከኢስላም እንትን የወጣ አይነት አድርጎ የሚያስባለ ግን ከጥንትም ጀምሮ በኪነ ዘርፍ የተሰማሩ እንትን አሉ። እንትን ሽሂሩም ሆነ በምን እንደዚህ እያለ የተለያዩ ስነ ጽሁፍም ላይም ሆነ የተለያዩ ስንትን ላይ ከሰሃቦች ሰልፎች ጀምሮ ስላለ ይህን ነገር እንዲረዱ ማድረግ ዋነኝነት እንትን አለን። እኛም ደግሞ ወደፊት በዚህ በኪነ ጥበቡ አለ የተባለ ከሌላው የማይተናነስ አለ የተባለ ስራ ለህዝባችን ለመስራት ያው እቅድ ይዘን ያለ ነው። እንግዲህ ከእናንተ ጋር ያለን ቆይታም አላበቃም። አንድ ፕሮግራም አስተዋውቀን ተመልሰን እንመጣለን። ባልደረባዬ አህመድ አደም ከሻሸመኔ ከተማ ነዋሪ ከሆኑት ከኢንጂነር አብዱል ሐፊዝ እና ከሼህ መሐመድ ፋሩቅ ጋር ቆይታ አድርጓል። ባልደረባዬ አህመድ አደም ያደረገውን ቆይታ ተከታተልን፣ ተመልሰን እንመጣለን። ስፖንሰሮቻችን ከልብ እናመሰግናለን። በድጋሚ እንኳን ለ1440ኛው የኢድ አልአድሃ በዓል በሰላም አደረሳችሁ። በዓሉ የፍቅር፣ የአንድነት፣ የመዋደድ፣ የመቻቻል እንዲሆንላችሁ እንመኛለን። መልካም ጊዜ፣ መልካም በዓል ይሆንላችሁ። لبيك اللهم لبيك لبيك لا شريك لك لبيك
إن الحمد በድጋሚ እንኳን ለ1440ኛው የኢድ አል አድሃ በዓል በሰላም አደረሳችሁ። ጄሉ ሚዲያና ኮሙኒኬሽን ከአፍሪካ ቲቪ ጋር በመተባበር ያቀረበላችሁ የሚገኘው ልዩ የኢድ በዓል ፕሮግራማችን ነው። በሻሸመኔ ከተማ ተገኝተን ያቀረብነው የምንገኘው ልዩ የኢድ ፕሮግራም አሁንም እንደቀጠለ ነው። እንግዲህ በሻሸመኔ የተዘዋወርን የተለያዩ ፕሮግራማችን ስናስቀኛችሁ ነበር። ሻሸመኔ ከተማ እንግዲህ ተገኝተን ያቀረብናችሁ የተለያዩ ፕሮግራሞች እየተዝናናችሁ እንደሆነም ተስፋ እናደርጋለን። ከዚህ ጋር ተያይዞ እንግዲህ ኢድ እንዴት በሻሸመኔ ይከበራል? የኢድ በዓል ሻሸመኔ ጋር ምን አይነት ግንኙነት አለው? የሙስሊሙ እንቅስቃሴ ስንል ከሁለት እንግዶች ጋር ቆይታ አድርገናል። በቀጥታ ራሳቸውን ያስተዋውቁና ወደ ፕሮግራሙ እንገባለን። ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱልላህ ሰለላሁ ዐለይሂ ወሰለም። አሰላሙ ዐለይኩም ወራህመቱላሂ ወበረካቱ። እኔ ሙሐመድ ፋሩቅ አቡበከር አብደላህ ይባላለሁ። የሻሸመኔ ከተማ ነዋሪ ነኝ። በሻሸመኔ ከተማ በቡልቻና ክፍለ ከተማ 05 ቀበሌ ማዕደት ተውሂድ ተብሎ በሚታወቀው በትልቁ መርከዝ በዛ በሚገኝ ቢላል ተብሎ በሚታወቅ መስጂድ የማሰግድ የመስጂዱ ኢማም ነኝ። እንደዚሁም ደግሞ በዚህ መድረሳ በማስተማርና በአስተዳደር ስራ የሚሰራ ነኝ። ለሁሉም የሙስሊም ማህበረሰብ እንኳን ለ1440ኛው ዒድ አልአድሃ በዓል በሰላም አደረሳችሁ እያልኩኝ የተሰማኝን ደስታ እገልጻለሁ። እንኳን በሰላም አደረሳችሁ። بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على اشرف الانبياء سيدنا محمد وعلى اله وصحبه اجمعين عبد الحفيظ حاجي قدر بالالو اني مزيو شاشمني اكبابي نو ادغتي በአሁኑ ሰዓት ያው ትምርቴንም ከዚሁ ከሻሸመኔ አካባቢ ነው አስተዳደገም። ትምርቱም ከአንደኛ ደረጃ ወደ ሁለተኛ ደረጃ ስካይ ስኩል፣ ከዛም በኋላ ወደ ዲግሪ ፕሮግራም አጋጣሚውን አግኝተን አልሐምዱሊላህ የመጀመሪያ ዲግሪን 40 ምንጭ ዩኒቨርሲቲ በኢንጂነሪንግ ተከታተልኩኝ። ከዛም በመቀጠል የግል ስራ እየሰራው የማስተርስ ፕሮግራም እንደዚሁ አዋሳ ዩኒቨርሲቲ ሁለተኛ ዲግሪን በኮንስትራክሽን ቴክኖሎጂ ኤንድ ማኔጅመንት ሰራውኝ። አሁን ያለውት ሁለት ስራዎች ላይ ነው። አንደኛው የኮንስትራክሽን ስራ ነው፣ ሁለተኛው ደግሞ የኮሌጅ ስራ ነው። የራሴ የሆነ የግል ኮሌጅ አለኝ፣ ቅርንጫፎች አሉት። ይሄው ነው በአጠቃላይ። እንዶ ከሙስሊሙ ጋር ተያይዞም ደግሞ ሻሸመኔ በተለይ እስላማዊ ተቋሞችም አሁን ብቅ ብቅ እያሉ ያሉባት ናት። ተቋም ግንባታንም መሰረት አድርጎ እንዶ የሙስሊሙ ስንትን ምን ይመስላል ሻሸመኔ ላይ? የሻሸመኔ ከተማ ሙስሊም ነዋሪዎች ለየት ከሚያደርጉት ነገሮች አንዱ የተለያየ ብሔረሰብን ለመሆናቸው መጠን በዲን ላይ ያላቸው አንድነት ከየትኛውም የኢትዮጵያ ከተሞች ጋር ሲወዳደር በአንደኛ ደረጃ ላይ ትገኛለች ብንል ውሸት አይሆንብንም። ይህ ደግሞ በሀገራችን ባለፍንባቸው የታሪክ ጊዜያት እኛ በእድሜያችን ራሱ ያየናቸው በጣም ትላልቅ ታሪኮች በሻሸመኔ ከተማ የሙስሊምን አንድነትና የሙስሊምን ኡማ መተባበርና መፈቃቀራቸውን ተስማምተው እና ተደማምተው የሚሄድ ህዝብ ነው የሻሸመኔ ከተማ ህዝብ። እንደ ብዛቱ እንደ ልዩነቱ እንደ ብሔር ልዩነቱ አንድነቱ ደግሞ ከዛው አንጻር በጣም ደስ የሚልና በጣም የሚማርክ ነው። ብዙ የሙስሊም ተቋሞች አሉ ሻሸመኔ። በመስጂዱ መሀከል መስጂድ አልሂከም የተባለ የመስጂዶች ሁሉ እናት ብዙ ታሪክ ያለው መስጂድ አለ። በ1984 አካባቢ ነው ለምሳሌ እዚህ ከተማ ላይ መንቀሳቀስ የጀመርኩት። አንድ መስጂድ ብቻ ነበር በዛን ጊዜ ማለት ነው። ከዛ ወዲህ ግን በነዚህ በጥቂት አመታት በዛሬ ጊዜ ወደ 57 የሚሆኑ መስጂዶች በዚህ ከተማ ይገኛሉ። ከነዚህ ውስጥ ትላልቅ ተቋማት ያላቸው መስጂዶች አሉ፣ የትምህርት ማዕከላቶች አሉ፣ የታህፊዝ መርከዞች አሉ፣
ብዙ በቁጥር ሊገልጻቸው የማልችል የቁርአን የሚቀራበት ከላዮች ከታቲቦች አሉ። እንደ ትልቅ ተቋም ብለን የምናያቸው የሻሸመኔ ከተማ የሙስሊም ተቋሞች የትምህርት ተቋማት ማለት ነው። መድረሰቱ ሰላም የሚባል ትልቅ መድረሳ አለ። በዲንም እስከ 12ኛ ክፍል በአካዳሚም ደግሞ እስከ ፕሪፓራቶሪ ድረስ ትምህርት የሚሰጥ ትልቅ የሙስሊም ተቋም ነው። እንደዚሁም ደግሞ ማዕደ ተውሂድ የሚባል እኔ አሁን የሚሰራበት ትልቅ መርከዝ ነው። በዲን በኩል እስከ 12ኛ ክፍል በትምህርትም እስከ 8ኛ ክፍል ከመዋለ ህጻናት ጀምሮ ማለት ነው። ከዚህም በተጨማሪ በዚሁ ትምህርት ቤት ከሶስት መቶ በላይ የሚሆኑ ልጆች ቁርአን ብቻ የሚቀሩበት በካላዊ ደረጃ ማለት ነው። እና እንደዚሁም ደግሞ መርከዝ አልኢማን የሚባል በዚህ በአዋሾ ክፍለ ከተማ ትልቅ የመድረሳና የትምህርትም አንድ ላይ እንደዛ የሚያስገድ፣ እንደዚሁም መርከዝ አልፉርቃን የሚባል ሌላው እንደዚሁ በዚህ ጎን የሚያስገድ፣ ሌሎችም አሁን እየተነሱ ያሉ መድረሳዎችና ካላዮች በስፋት አሉ ማለት ነው። ምናልባት ያው ኡስታዝም አልገለጹትም ሰው ለእንትንም ሊሆን ይችላል እና ከመስራቾችም ናቸው ኡስታዝ አባታችንም ሀጅ ኸድር ዑመር አሉ፣ እሳቸው አሉ፣ ነሺ አቡበከር አሉ። እነኚህ ጀማዎች በጣም መስራቾች ናቸው ለእነኚህ መድረሳዎች። እና እንዴት ነው ኡመቱ የሚጠቀመው የምለው እኔ በአጭር ቃል ለመግለጽ ያክል የማህድ ኸሪጆች ወይም ደግሞ የሰላም ተመራቂዎች ዛሬ ላይ አይደለም እንደ ሻሸመኔና አካባቢዋ ከዚህም ርቀው በተለያዩ ክልል ውስጥ ኡስታዞች ኢማሞች ናቸው ዛሬ ላይ። ይሄ ማለት ምንድን ነው? የዚህ መድረሳ ጀማው ምን ያክል ተጠቅሟል ወይም ደግሞ ከዚህ የተነሳው ብርሃን ፍንጠቃው የት ደርሷል የሚለውንም የሚገልጽ ስለሆነ ነው ይህንን ለመናገር የፈለግኩት። ተመልካቾቻችን፣ እየተከታተላችሁ የምትገኙት በሻሸመኔ ከተማ ተገኝተን እያስተላለፍንላችሁ የምንገኘውን ልዩ የኢድ አል አድሃ በዓል ፕሮግራማችን ነው። ይህንን ፕሮግራም ጀይሉ ሚዲያና ኮሚኒኬሽን ከአፍሪካ ቲቪ ጋር በመስተባበር አቅርቦላችኋል። የበዓል ፕሮግራማችን አሁንም ሻሸመኔ ጋር ቆይታውን አድርጓል። አብራችሁን ቆዩ። አሁንም እስኪ ወደ ጥያቄያችን ስንሄድ እንደው ከኢድ ጋር በተገናኘ እኛም የተለያዩ ቦታዎች ዞር ዞር እያልን ነበር። የኢድ በዓል እንግዲህ በድምቀት ከሚከበርባቸው ከተሞች ሻሸመኔ አንዷ ነች። እንደው መሰረቱ ምንድን ነው? ኢድስ ደግሞ በሻሸመኔ እስካሁን የነበረው ዛሬን ጨምሮ እንዴት ነበር ኢድ የሚከበረው? እስኪ እሱን ነገር ጠቁማል። አድሃ ትንሽ ለየት የሚያደርገው ሻሸመኔ ላይ ሲጀመር ከየመስጊዱ የራሱ የሆነ ኮሚቴ የራሱ የሆነ አቀናባሪ አለው። ኢድ በሰላም ተከብሮ ኢድን የሚያስተባብሩ ሸባቦች አሉ። አላህ የመረቃቸው ሸባቦች አሉ ከተማው ላይ ማለት ነው። እና እያንዳንዱ መስጊድ ኮሚቴ የራሱ የሆነ የሸባብ በሴኪሪቲ ላይ የሚሰሩ ማህበራዊ ጉዳዮች ላይ የሚሰሩ እነኚህ ሸባቦች ኢዱን ኢድ ሳይደርስ ከሳምንት በፊት የማቀናበር ስራ ይሰራል። ከተለያዩ መስጊዶች ወደ 57 58። ይሄ እንደ ሻሸመኔ ነው። ከሻሸመኔ ውጭም ደግሞ በቅርብ ካሉ ቀበሌያትና ወረዳዎችም እንደዛው በዛው ልክ ዝግጅት ይደረጋል። ሁለተኛ ከዚህ ጋር ሳላነሳው ማላልፈው ነገር ምንድን ነው፣ የአንድ ሜዳ ላይ መስገዳችን ነው። አሁን ብዙ ከተሞች ሁለት ሶስት ቦታ እንሰማለን እና ሁለት ሶስት ቦታ ላይ ተሰንጥቆ የመስገድ ነገር አለ። ሻሸመኔ ግን ከተማውና ፕላስ ከአቅራቢያው ያለ ቀበሌ አንድ ላይ ተሰብስቦ አንድ ሜዳ ላይ አንድ ስታዲየም ላይ ለማክበር ወልሐምዱሊላህ እድሉን አለን እና ወደዛ ስንመጣ ደግሞ ስታዲየም አካባቢ ደግሞ የሚደረጉ ዝግጅቶች አሉ። ከመጅሊሱም ጋር ሆኖ ከወጣቱ ጋር ኢዱ ደመቅ እንዲል የሚሰሩ ስራዎች አሉ። ሰላት ከጫፍ እስከ ጫፍ ሰው ተክቢራውን ሰምቶ ተክቢራውን አድርጎ አላህን አመስግኖ አላህን አልቆ አላህን አሳድጎ ድምፁን የሚያሰማበት ሰፊ የሆነ ፕሮግራም ስታዲየም አካባቢ ላይ ይሰራል። ይሄም አንድ ጥሩ ልዩ የሚያደርገው ነገር ነው። በሶስተኛ ወጣቱ ዑለማ የመስማት ኢማሞችን የመስማት የሀገር ሽማግሌዎችን የመስማት ተሞክሮና ልምድ አለው የሻሸመኔ ወጣት። እንደው እሱ ነገር መሰረቱ ምንድን ነው ብለህ ታስባለህ? እንደው አሊሞችን ያስቀደመ ማህበረሰብ ሁሌም መሪ ነው። ከልጅነት በዲን ኮትኩቶ ማሳደግ ሁሉም ቤተሰብ ወይም ደግሞ ሁሉም
ወላጅ ጋር የገባ ጉዳይ ስለሆነ በመድረሳ በዒልም በዲን የታነጸ ነው። አካዳሚካሊ ብቻ አይደለም የሄደው ወጣቱ ወይም ደግሞ ህፃናቶቹ ሲነሱ ካስተደረጋቸው ይሄ ስለሚያዝ፣ ስለዚህ ከአሊም ጋር ተሰልፎ ከአሊም ጎን ቆሞ አሊም የሚናገረውን ሰምቶ አሊም እንዴት እንደሚገስጽ አሊም እንዴት ኹጥባ እንዴት እንደሚያደርግ ይሄን እያየ ነው የሚያድገው ህፃን እና ይሄን እያየ ሲያድግ አሊም ምን እንደሆነ ቀልቡም ውስጥ ጭንቅላቱም ውስጥ ይዞ የሚነሳው የሚያድገው ነገር አለ እና አፌ ሞልቼ የምናገረው አንድም ወላጅ ቢያንስ ከትምህርት ቤት መልስ ቁርአን ትምህርት ቤት የማይልከው ህፃን የለም ሻሸመኔ ከተማ ላይ። በጣም ደስ ይላል። እኛም እንግዲህ የፕሮግራማችን መልእክት ነው፣ ታላላቆቻችንን እናክብር፣ አሊሞቻችንን እናክብር። የፕሮግራሙ ወደምንፈልገው የከፍታ ማማም ለመድረስ እንደ መሰረት የምንጠቀምበት መሰላል ነው ማለት እንችላለን። ተመልካቾቻችን፣ አሁንም እየተከታተላችሁ የምትገኙት በሻሸመኔ ከተማ ተገኝተን እያከበርን የምንገኘው የ1440ኛው ልዩ የኢድ አልአድሃ በዓል ፕሮግራማችን ነው። እንግዲህ ፕሮግራማችን አሁንም ይቀጥላል። ካፍታ ቆይታ በኋላ ስንመለስ ደግሞ ሌሎች ጥያቄዎች ይኖሩናል። እንግዲህ ለሁለቶችም እስከዛ አብራችሁን ቆዩ። ተመልካቾቻችን ተመልሰን መጥተናል። ልዩ የበዓል ፕሮግራማችን አሁንም እንደቀጠለ ነው። ኢንጂነር አብዱላህ ሀፊዝ ቤት ነው የምንገኘው። እንግዲህ ከነሱ ጋር የምናደርገው ቆይታ አሁንም ለተወሰኑ ደቂቃዎች የሚቀጥል ይሆናል። እስኪ ኢንጂነር ወደ አንተ ልመለስና እንግዲህ ከኢድ ሰላት መልስ እንደው ከዚህ በኋላ የሚኖረው የኢድ አከባበር ከቤተሰብ ጋር ከጓደኛ ጋር መዘያየሩ ይኖራል። ኢድ ብዙ ጊዜ የደስታ ቀን ነው እና ስጦታ መለዋወጡም ቤተሰብ ከዚህ ጋር በተገናኘ እንደው እንዴት ነው የሚያልፈው? ከዚህ በኋላ ያለውን ቀን እንዴት ነው የምታሳልፉት? እስኪ ያው ሙስሊም ዒድ እንዴት እንደሚያከብር አይነገረውም። ዒድ የረሱል ሰለላሁ ዐለይሂ ወሰለም ሱና ነው። ዒድን ማክበር ረሱል ባስቀመጡት መንገድ ዒድ እናከብራለን። ደስታውም የተለየ ነው ለሙስሊሙ የዒድ ቀን። አንደኛ ከአመት አመት አላህ ላደረሰን አላህን የምናመሰግንበት የምናወድስበት አላህን የምናልቅበት ቀን ነው። ረሱል ሰለላሁ ዐለይሂ ወሰለም ባስተማሩን ሱና ነው ሲጀምር ወደ ዒድ ስንሄድ ከሄድንበት መንገድ ቀየር አድርገን ስንመለስ ደግሞ በሌላ መንገድ ተክቢራ እያሉ መሄድ፣ ድሃን በተለይ ሚስኪንን ማስታወስ ሻሸመኔ ላይ አልሐምዱሊላህ ይህም ኮመን የተለመደ ነገር ነውና እኔ እንደ እኔ ቤተሰብ አላህ ከሰጠን ነገር ከጎረቤት ጋር ነው የምንደሰትበት፣ ከዘመድ አዝማድ ጋር ነው የምንደሰትበት። ከወላጆች አልሐምዱሊላህ በህይወታቸው አሉ፣ አባቴም እናቴም አያቴም አሉ እና አንድ ላይ ሆነን ነው። ኡስታዝ ሸይማን ፋሩቅ በነገራችን ላይ የእኔም ኡስታዝ ናቸው፣ አባቴም ናቸው፣ በአንድ በኩል ደግሞ አጎቴም ናቸው እና ከነኚህ ጋር ሁሉ ነው ዒድ የምናከብረው፣ እንዘያየራለን። ረሱል ሰለላሁ ዐለይሂ ወሰለም ያው ሀዲያም መስጠት ያለ ነው። ተሃዱ ተሃቡ ነው። ሀዲያ ስትደራረጉ ትዋደዳላችሁ፣ ትቀራረባላችሁ። ኡድህያም እናርዳለን፣ አላህ ካገራልን። ሚስኪንም እንደዚሁ ከጎረቤት የምናስታውስበት፣ ለሶስት ከፍለን አንዱን ለቤት አድርገን አንዱን አብስለን ምናበላው ሌላኛውን ምናከፋፍልበት እንደዚህ አይነት መድረኮችን ተጠቅመን የረሱልም ሰለላሁ ዐለይሂ ወሰለም አልፎ የሚመጣ ሱናም ስለሆነ ጠብቀነው ነው የምናደርገው። አልሐምዱሊላህ ሌላ ቤት ያዘጋጀው ቤት ካፈራው በዛው ልክ እንደሰትበታለን። የጀማ ሰላት በደስታ እንዳናልፍ የጀማ ሰላቶችን ጠብቀን ዑለማዎች በዛን ቀን የሚያስተላልፉት መልእክት ከሚንበር ላይ የሚተላለፈውን መልእክት እየሰማን ወደ ራሳችን እያመጣን በእንደዚሁ ልክ እናከብራለን። ምናልባት ያው አንዳንዴም ከቤተሰብ ውጭ ሆነን የምናከብርበት አጋጣሚዎች ካሉ ደግሞ ሀጅ ፕሮግራም እያደረግንም ደግሞ እዛው ጋር ደግሞ የምናከብርበትም አጋጣሚዎች አሉ። አንዳንዴም አልሐምዱሊላህ ጥሩ ነው ከሞላ ጎደል የዒድ አከባበሩ። ሻሸ ትልቁ በዒድ ቀን መፈጸም ያለበት ነገር በዒድ አልአድሃ ቀን ማለት ነው፣ ከሰላት በኋላ ኡድህያ ይታረዳል። ወዲያው ከሰላት እንደተመጣ ሁሉም ሰው የራሱን ኡድህያ ያርዳል ማለት ነው፣ ችሎታ ያለው ሰው ማለት ነው። ከዛ በኋላ ቅድም እሱ እንደጠቀሰው ይህንን እርድ ሶስት ቦታ ከፍለን ከፊሉን ለቤታችን ከፊሉን ደግሞ ሀዲያ በመላክ ስጦታ በመላክ የተቀራውን ደግሞ ለችግርተኛ ሰደቃ በመስጠት በዚህ ሁኔታ ሁሉም ሰው ያሳልፋል። ሌላው ደግሞ ዚያራ ነው ትልቁ
በኢድ ቀን ኢድ ልጅ የሚያደርግ ነገር ዝያራ ነው። ዘመድ አዝማዱን መዘየር ከቅርብ ዘመድ ጀምሮ እስከ ራቅ እስካለው ድረስ የመዘያየር የመጠያየቅ፣ በዚህ አጋጣሚ ደግሞ ሁሉም ሰው አህዋሎችን የመለዋወጥ ነገር ይከናወናል ማለት ነው። በዚህ ዙሪያ ይህንን እማሞች እንደ ሻሸመኔ ከኢዱ በፊት ቅስቀሳ ያደርጋሉ፣ ያስተምራሉ። በምን መልኩ መሆን እንዳለበት ሱናው እንዴት እንደሆነ ከኢድ በፊት ምን ምን እንደሚሰሩ በኢድ ቀን ምን ምን መሆን እንዳለበት ከኢድ በኋላ ምን መሆን እንዳለበት በጥሩ ሁኔታ መግለጫ ይሰጣል፣ ትምህርት ይሰጣል። ሙስሊሞች ማድረግ ካለባቸው እንደ ልምድም እንደ ሸሪአም የኢድ ቀን አንዳንድ ቦታ ላይ እስራፍ ይታያል። አንዳንድ ቤት ላይ እስራፍ ከወሰን ማለፍ ይታያል ማለት በምግብ ዙሪያ በመጠጥ ዙሪያ እንደው ከአለባበስ ራሱ ጀምሮ እስራፍ እንዳይኖር ሸሪአችን ይከለክለናል። ተብዚር ይከለከላል በሸሪአ። ተብዚር ብሎ ማለት ሀብትን ለዲን ወይም ለአዱኒያ በማይጠቅም ነገር ማውጣት ማለት ነው። አላህ ያሰጠንን ሀብት የዲን ጥቅም በሌለበት ወይ የአዱኒያ ጥቅም በሌለበት ነገር ሀብትን ንብረትን ማባከን ተብዚር ሊሆን ይችላል። ስለዚህ በዚህ አጋጣሚ ከኢድ ቀን ከተብዚርና ከእስራፍ ራሳችንን መጠበቅ ይኖርብናል ማለት ነው። በኢድ ቀን ልናደርጋቸው የሚገቡ ነገሮች ምንድን ናቸው? እስኪ ጠቅለል ያለ መልእክት ታስተላሉ። ደግሞ እኔ ጠቅለል በማድረግ ለሙስሊሙ ኡማ ማስተላለፍ የሚፈልገው ነገር አላህ ሱብሃነሁ ወተዓላ የአንድነት መገለጫ ብዙ ነገር ሰጥቶናል። እኛ ሙስሊሞች አንድ ኡማ ስለመሆናችን፣ አንድ ህዝብ ስለመሆናችን በቁርአኑም ብዙ ቦታ ገልጸዋል። በተግባር የምናሳይበትን ብዙ ነገር ሰጥቶናል። ከዛ ውስጥ ይህንን ዒድ ለሐጅ ለአላህ ቤት ዚያራ አላህ ፈቅዶላቸው ዘንድሮ ሐጅ የሄዱትም እዛ የራሳቸውን ተግባር ይፈጽማሉ። እኛም እዚህ ቀያችን መንደራችን ሆነን ከነሱ ጋር ተመሳሳይ የሆነ ነገር እንፈጽማለን። ሱብሃነላህ። እና ይሄ ትልቅ የአንድነት ምልክት ነው፣ የተውሂድ ምልክት ነው። ስለዚህ በዚህ አላህ በሰጠን የአንድነት እሴቶች ተጠቅመን አንድነታችንን ማጠናከር አለብን። እኛ ሙስሊሞች ባለንበት ሁሉ በመልክ፣ በብሔር፣ በሀገር፣ በድንበር፣ በእድሜ ሳንገዳደብ ልዩነት ሳንፈጥር እንደው የነፍስያ ሁኔታዎችን ሁሉ እርግፍ አድርገን ትተን በአሁኑ ጊዜ ከሁሉ ጊዜ በላይ አንድነታችንን መጠበቅ ኃላፊነት አለብን። እኔ ይህንን ነው አደራ የሚለው። በሀገራችንም ሆነ ከሀገራችን ውጭ ያለን ሙስሊሞች በሙሉ ዛሬ ቀን ለሁላችንም የደስታ ቀን ነው። በአጠቃላይ ሁላችሁም እንኳን ደስ አላችሁ፣ እንኳን አላህ ለዚህ ለተከበረ ቀን አደረሳችሁ ይላለሁ። ሳል ላይ ማለት ነው። ለየት በማድረግ ደግሞ መግለጽ የምፈልገው ልዩ ደስታና ልዩ ክብር ልልክላቸው የሚፈልግ ሰው አለ። እሳቸውም ውድ እናቴ የወለዱኝ ውድ እናቴ በህይወት አሉ፣ ከአጠገቤ ነው ያሉት። እንኳን አላህ እድሜዎትን አቆይቶልኝ ለዛሬ እንኳን አላህ አደረሶት። ለዛሬ እንደደረሱ ለሚመጣ ዓመቴም አላህ በሰላም እንዲያደርሶት ይላለው። ከሁሉ በላይ ከአላህ ዲን በታች የእኔ ፍቅር ለእናቴ ነው። ይህን ነው ማለት የምፈልገው። ሙስሊም ቅድም ኡስታዙ እንዳሉት አንድነትን ነው የሚያስተምረን። አንድ ሁኑ፣ አትለያዩ። ስንለያይ ለተለያዩ ክፍተቶች እንደምንዳረግ አላህ በቁርአኑ ያስተምራል በአስተምሮቱና አንድ መሆን እንዳለብን በተለይ በተለይ ኢትዮጵያ በእስልምናው ዘርፍ ወይም ደግሞ በሙስሊሞች ትልቅ ታሪክ ያላት ሀገር ነች። የአበሻ ምድር ትልቅ ታሪክ ያላት ሀገር ከመሆኗም ጋር ትናንት ረሱል ሰለላሁ ዐለይሂ ወሰለም ወደዋት ያቆዩት ወይም ደግሞ ስለ እሷ ሲናገሩ የነበሩት ሀገር ዛሬ ተፈቱት ወይም ደግሞ ልዩነት ተፈጥሮ ሙስሊም በዘር መከፋፈል፣ በጎሳ መከፋፈል ረሱል ሰለላሁ ዐለይሂ ወሰለም ሙንቲና ግምናት፣ እለፏት፣ ናቋት፣ ተዋት ብለው ያስተማሩትን ነገር ይህን አስተምሮት ከቀልባችን ውስጥ እያደረግን እኛ እንደ ኢትዮጵያ ወይም ደግሞ እንደ ሀበሻ ምድር አማና አለብን። ከየትኛውም አህጉር ከየትኛውም ሀገር የበለጠ አማና አለብን። የዚህ ዲን አማና አለብን እና የሂጅራም ሀገር ከመሆኗ ጋር የመጀመሪያው ሂጅራ ወደ ሀበሻ ነው የተደረገው። እንደሚታወቀው በሰሓባ ረሱል ሰለላሁ ዐለይሂ ወሰለም
እየወደዷት ከዚች ዓለም ያለፉ ነቢይ ናቸው እና ይህን አማና መጠበቅ መቻል አለብን። በተገኘ አጋጣሚ በኢድ መስጊድ ውስጥ ከጀማው ጋር በተገናኘንበት ጊዜ፣ በተለይ አሁን ደግሞ ከዚህ መንግስት ጋር አንድ ሆነን ተሰልፈን በተሰጠን አጋጣሚ ሙስሊም ወደ አንድነት ነው የሚጠራው፣ ኪታቡ ወደ አንድነት ነው የሚጠራው፣ የረሱል ሰለላሁ ዐለይሂ ወሰለም ሱና ወደ አንድነት ነው የሚጠራው። በሚገርም ሁኔታ ደግሞ የአሁኑ መንግስት ይሄን ጉዳይ ነው እያስተላለፈ ያለው። አንድ ሀገር ናም አንድ እንሁን፣ እንፋቀር፣ እንዋደድ መንግስትን ብቻ ብሎት ሳይሆን ዲኑም ስላስተማረን እኛ የዛሬ 1400 ዓመት በፊት አላህ በቁርአኑ ያስተማረን ስለሆነ ለሰው ልጅ ጥሩ አስተምሮት ለሰው ልጅ ጥሩ መናገር እንዳለብን፣ ጥሩ ስነ ምግብር ማሳየት እንዳለብን ወቁሉ ሊናሲ ሑስነን የአላህ ስብሓነሁ ወተዓላ ንግግር ነው እና ይህን አስተምሮት ደግሞ የሚያስተምር መንግስት ማግኘታችን በራሱ ትልቅ ኒዕማ ነው እና አንድ ሆነን በጎሳ ሳንከፋፈል በተለይ እኛ እንደ ሙስሊም ለሌላው የአርአያ መሆን ስላለብን በሃይማኖት ራሱ አይከፋፍልም። ዲኑ ያስተምራል፣ የዲኑን አስተምሮት ያስተምራል። ሁሉም በሃይማኖቱ መቆየት ይችላል። እኛ ዲንን ስበኩ ነው ያለው እንጂ ሰዎችን ለመጥፎ ነገር ዳርጓቸው፣ ሰዎችን ተተናኮሏቸው የሚል አንድም አያ አንድም ሀዲስ የለም። የእንኳን አደረሳችሁ መልእክቴ ሙስሊም ሁሉም ወንድም ነው እና ሀገር ውስጥም ላሉ ከሀገር ውጭ ላሉ ሙስሊሞች እንኳን አላህ ለዚህ በዓል አብሮ አደረሰን ለማለት እፈልጋለሁ። በተለየ ሁኔታ ደግሞ ቤተሰቦች አልሐምዱሊላህ እዚህ የማሀድ ኡስራ ነው የምንባለው እዚህ ሰፈርና ማሀድ ኡስራ በዚሁ በመስጊዱ ወይም ደግሞ በመድረሳው ምክንያት ነው የማሀድ ኡስራ ይባላል። በጣም የሙስሊሙ ማህበረሰብ አለና ለዚህ በተለይ ለማሀድ ኡስራ እንኳን አላህ በሰላም ለዚህ ኢድ አብሮ ያደረሰን ለማለት ፈልጋለሁ። ከዛ በተለየ ደግሞ ወደ ቤተሰቦቼ ስወርድ ለአባት እናቴ በህይወቴ ላሉ አላህ እድሜያችሁን ለዛሬ አቆይቶልኝ አብሮ ኢድ ላኖረን ስለዚህ ኢድ አብሮ ላደረሰን ጌታ እያመሰገንኩ እንኳን አደረሳችሁ ለማለት ፈልጋለሁ። ጓደኞቼ፣ የስራ ባልደረቦቼ በሀገር ውስጥም ያሉ በውጭም ያሉ ሁሉም እንኳን አደረሳችሁ ለማለት ፈልጋለሁ። ተመልካቾቻችን ስትከታተሉ የነበረው ልዩ የበዓል ቆይታችን ነው ከኢንጂነር አብዱል ሐፊዝ እና ኡስታዝ ሼህ መሐመድ ፋሩቅ ጋር የነበረን ቆይታ ይህንን ይመስል ነበር። በፕሮግራማችን እንግዲህ የተለያዩ አዝናኝና አስተማሪ ነገሮች እንዳገኛችሁ ተስፋ እናደርጋለን። ብዙ ቁም ነገሮች ተነስተዋል፣ ስለ አንድነት ተወርቷል፣ አሊሞችን ስለማስቀደም የተነሳው ነገር በእውነት ልብ የሚነካ ነበር። አሊሞች የተገፉበት ጊዜ ሊያበቃ ይገባል ነው የኛም መልእክት። በተለይ በዓሉን ስናከብር ይሄ የመከባበር እንትናችን አሁንም እንዲቀጥል ያስተላለፋችሁበት መንገድ በጣም ቆንጆ ነበር። እንግዲህ ፕሮግራማችን ይህንን ይመስል ነበር። ሌሎች ፕሮግራሞች ከዚህ በኋላ ይቀጥላሉ። እስከዛው ግን ወሰላሙ አለይኩም ወራህመቱላሂ ወበረካቱ። የኢድ አላድሃ ልዩ የበዓል ዝግጅት ስፖንሰሮቻችን ጥቂት የምዝገባ ቦታዎች የቀሩት ኮርዶቫ አካዳሚ፣ በቅርቡ ጀሞ ሚካኤል ሚናሞል ላይ ስራውን የጀመረው ዶክተር ሰይድ ልዩ የጥርስ ክሊኒክና ዶክተር ሚስባ ልዩ የጥርስ ክሊኒክ ናቸው። ለበይክ አላሁመ ለበይክ ለበይክ ላ ሸሪከ ለከ ለበይክ ኢነል ሐምደ። ተመልካቾቻችን ፕሮግራማችንን እንደወደዳችሁት ተስፋ እናደርጋለን። በሻሸመኒ ከተማ ተገኝተን ኡሚ ጀዋሪ ሞሌ ቤት ያደረግነውን ቆይታ ነው እየተከታተላችሁ የምትገኙት። በፕሮግራማችን እንግዲህ የተለያዩ ነገሮችን እንዳገኛችሁ ተስፋ እናደርጋለን። የተለያዩ ምግቦችንም ስንበላ ቆይተናል። አሁን ደግሞ እስኪ አንድ ፕሮግራም ተከታትለን እንምጣ። ለበይከ አላሁመ ለበይክ لبيك لا شريك لك لبيك إن الحمد يا عيد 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 بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم السلام عليكم ورحمة الله وبركاته إن كان لإيد الأداب على وسلام درساتو
عيداتشو يا مارا يتواب يتبارك الله حدرق الله تقبل الله منا ومنكم صالح الأعمال إن شاء الله تعالى زاري سلا إبراهيم عليه السلام سلا أباتاتشن በተለየ ማንነቱ ኢብራሂም አለይሂ ሰላም የተለየ ማንነቱን ለማሳየት እንሞክራለን ኢንሻአላህ። ከኢብራሂም አለይሂ ሰላም ስብእና ከኢብራሂም አለይሂ ሰላም ማንነት ከኢብራሂም አለይሂ ሰላም ታሪክ አራት መሰረታዊ ነጥቦችን ወደናንተ ማሻገር ፈልጋለሁ ኢንሻአላህ። እንግዲህ ኢብራሂም አለይሂ ሰላም እንደሚታወቀው የእምነታችን መሰረት ነው፣ የእምነታችን አባት ነው። ቁርአን ሚለተ አቢኩም ኢብራሂም ይለናል። የአብርሃም የኢብራሂም መንገድ ነው፣ የኢብራሂም አለይሂ ሰላም መንገድ ነው ዲናችን ይላል። ዲናችን በርካታ ስም አለው። ኢስላም የሚል ስም አለው፣ ዲነል ኢስላም አለ። ሌላኛው ሚላ ኢብራሂም ነው፣ የኢብራሂም አለይሂ ሰላም ጎዳና ነው። እኔ በጣም የሚደንቀኝ ቁርአን ውስጥ ሱረቱ ነህል ላይ ያለው ቃል በጣም ይገርመኛል። ሐሳብ አላሁ ተባረከ ወተዓላ ነቢዩ አለይሂ ሰላቱ ወሰላምን በርካታ ነቢያቶችን ስማቸውንና ታሪካቸውን በማውሳት ለነቢዩ አለይሂ ሰላቱ ወሰላም የልብ መጽናኛ ሲያደርጋቸው እንመለከታለን። እንደ ሙሳ፣ ኖህ፣ ሌሎችም ነቢያቶችን እየጠቀሰ ኢብራሂም አለይሂ ሰላም ጋር ግን ሲመጣ ቁርአን ምንድን ያለው? ወተቢዕ ሚለተ ኢብራሂም ነው። የኢብራሂም አለይሂ ሰላምን መንገድ ዱካ በዱካ ተከተለ ይላቸዋል አላህ። ወተቢዕ ሚለተ ኢብራሂም፣ ምን አይነት የሚደንቅ ነቢይ ቢሆን ነው ኢብራሂም አለይሂ ሰላም። ለነቢዩ አለይሂ ሰላቱ ወሰላም የተሰጣቸው ትእዛዝ ኢብራሂም አለይሂ ሰላምን ተከተለው ነው የተባሉት። ተከተለው የሚል ትእዛዝ ተሰጥቷቸዋል። እንግዲህ ሱብሃነላህ፣ እኛ እንደ እስልምና አስተምህሮት የተመለከትነው የሐጅ ስነስርዓት በዚህ ሳምንት የነበረው የሐጅ ስነስርዓት በሚሊዮኖች የሚቆጠሩ ሙስሊሞች በአንድ ስፍራ ላይ በአረፋ ተራራ ላይ ለአንድ ተልእኮ ለአንድ ዓላማ ተሰባስበው ነበር። የሚገርመው ነገር ልብ ብላችሁ አስተውላችሁ ከሆነ የሐጅ ስርዓትም ይሁን ኢስላማዊ የምናደርጋቸው ስርዓቶች ከኢብራሂም አለይሂ ሰላም ጋር ቀጥታ ግንኙነት አላቸው። ሐጅ በኢብራሂም አለይሂ ሰላም አማካኝነት ነው። ቁርአን የወረደበትን ወር ረመዳንን የምንጾመው ከኢብራሂም ጋር በተገናኘ ነው። ሰላት ስንሰግድ ረቢ ጅዐልኒ ሙቂመ ሰላቲ ወሚን ዙርየቲ ብሎ ኢብራሂም አለይሂ ሰላም ስለ ሰላት ዱዓ አድርጎ ነበር። የኢብራሂም ዝርያዎች ሰላት እንዲሰግዱ አምስት ሰላት ተሰጥቷቸዋል። የነቢዩ አለይሂ ሰላቱ ወሰላም ትውልድ ማለት ነው። ጾምን ይሁን ሐጅን ይሁን የምናደርጋቸው የአምልኮ ተግባራቶች በቀጥታ ከኢብራሂም አለይሂ ሰላም ጋር የተገናኙ ናቸው። ኢብራሂም አለይሂ ሰላም ክብራቸው ከፍ እንዲል አላህ ስለፈለገ በየዓመቱ በሚሊዮኖች የሚቆጠሩ ሙስሊሞች በአረፋ ተራራ ላይ ቆመው ምንድን ነው የሚያደርጉት ከተባለ ነቢዩ አለይሂ ሰላቱ ወሰላም የተላኩበት ተልእኮና ዓላማ ምንድን ነው ብለን ከመረመርን ቱ ሪቫይቭ ዘ ለገሲ ኦፍ ኢብራሂም አለይሂ ሰላም ነው። የኢብራሂምን ክብር የኢብራሂምን አሻራ ዳግም ለማንሳት ዳግም ከፍ ለማድረግ ኢብራሂም አለይሂ ሰላም በዘመናት ሁሉ ወጃዕልኒ ሊሳነ ሲዲቅን ፊል አኺሪን ቀጣይ በሚመጡ ትውልዶች ላይ የኔን መወሳት በአንደበታቸው አድርግልኝ ስላለ ኢብራሂም አለይሂ ሰላም የሚወሱበት ኢብራሂም አለይሂ ሰላም ክብራቸው በየዓመቱ ከፍ የሚልበት ቀን ላይ ነው ያለ ነው። ሱብሃንአላህ። ተመልከቱ፣ ከኢብራሂም አለይሂ ሰላም እንማራቸው አራት መሰረታዊ ነጥቦች። አንደኛ ሱረቱ ሹዓራ ምዕራፍ 26 ከቁጥር 69 ጀምሮ እስከ 80 ምናምን ያሉ አያቶች ስለ ኢብራሂም አለይሂ ሰላም ነው የሚያወሩት። ከኢብራሂም አለይሂ ሰላም ከምንማራቸው ትምህርቶች መካከል አንዱ ሙሐጃጃ አቅላኒ፣ ሂዋር አቅላኒ፣ ኢንተሌክቹዋል ዲቤት፣ ይሄ ምሁራዊ የሆነ ውይይቶችን ማድረግ። ውይይት መሆን የሚገባው ሐሳብ ላይ መመርኮዝ አለበት። ሰው ማሸነፍ ያለበት በሐሳብ ነው። ሐሳብ የበላይ ገዢ መሆን መቻል አለበት የሚለውን ከኢብራሂም አለይሂ ሰላም እንማራለን። ሱረቱ ሹዓራ ምዕራፍ 26 ቁጥር 69 ላይ ወትሉ አለይሂም ነበአ ኢብራሂም ኢዝ ቃለ ሊአቢሂ ወቀውሚሂ ማ ተዕቡዱን፣ የኢብራሂምን አለይሂ ሰላም ታሪክ ለህዝቦች አውሳላቸው አውጋላቸው ይላል አላህ። ኢዝ ቃለ ሊአቢሂ ወቀውሚሂ ማ ተዕቡዱን፣ ለአባቱና ኢብራሂም ለአባቱና ለትውልዶቹ ማ ተዕቡዱን፣ ምንድን ነው የምታመልኩት ብሎ ሂዋር ጀመረላቸው፣ ድቤት ውይይት ጀመረላቸው። ምንድን ነው የምታመልኩት? እስኪ ስለምታመልኩት ነገር አብራሩልኝ ብሎ ጠየቃቸው። ቃሉ ናዕቡዱ አስናመን ፈነዘሉ ለሃ አኪፊን፣ እኛ የምናመልከው ጣዖት ነው፣ ራሳችንን ለጣዖት አሳልፈን ሰጥተናል፣ ዲቮትድ ሆነላል፣ ሙሉ ማንነታችንን ሰጥተናል። ፈነዘሉ ለሃ አኪፊን። ይህንን ሲሉት አልተቻቸውም፣ ወደ ሌላ ጥያቄ ነው ሄደው። ቃለ ሀል የስማዑነኩም ኢዝ ተድዑን አው የንፈዑነኩም አው የዱሩን፣
አላሁ አክበር። እንታመልኳቸው ጣዖቶች ጸሎት በመታደርጉበት ጊዜ ይሰማቸዋልን? ወይስ ይጠቅማቸዋል? ወይንስ እንዲጎዳላችሁ የምትፈልጉ አካል ቢኖር መጉዳት ይችላል ወይ ብሎ ጠየቃቸው። قالوا وجدنا آباءنا كذلك يفعلون مرساچو عامرو مسرط ያደረገ حسابን በحساب مرطات አይደለም ምንድነው ያሉት ያት ቅድማቶቻችን ሲያደርጉት የነበረው መንገድ ነው እኛ እየተከተለን ያለነው كذلك يفعلون that is how they do things ነገርን የሚያደርጉት እንደዛ ነው ያት ቅድማቶቻችን ስለዚህ እኛ ያደረገን ያለነው አባቶቻችን የሚያደርጉትን ነገር ነው ብለው ጭፍንነት የተሞላበት ምላሽ ነው የሰጡት ኢብራሂም አለይሂ ሰላም ግን ስሜታቸውን ኢሞሽናቸውን ተቆጣጥረው ካም አድርገው ሲያወሩበት የነበረበት መንገድ ሂዋር አቅላኒ ነው መሐጀጅ አቅላኒ ነው ኢንተለክቹዋል የሆነ ዲቤት ነው ምሁራዊ የሆነ ውይይት አእምሮን ፈቶ የሚገጥም ጥያቄ ቆም ብለው እንዲያስቡ ጣዖት አይሰማም ጣዖት መልስ አይሰጥም እንዴት ነው ለማይሰማ መልስ ለማይሰጥ ለማይጠቅም ለማይጎዳ የሚሆን ለጣውት እንዴት ነው የምትሰግዱት የሚል ምሁራዊ ክርክር ሲያደርጋቸው እንመለከታለን ምንም እንኳን እሱ ሙወሂድ እነሱ ሙሽሪክ ቢሆኑ እሱ አንድና ብቻኛ ጌታ አላህ ነው ያለ ቢጠራቸው እነሱ ሙሽሪኮች እንኳን ቢሆኑ ውይይት ሲያደርግበት የነበረው የሰከነ መንፈስ ሐሳብን ትኩረት ያደረገ ነው ከአባታችን ከኢብራሂም አለይሂ ሰላም ልንወስደው የሚገባው ልንማረው የሚገባው ነገር ዛሬ በሙስሊም እንደ উম্মা ይሄን ትልቅ ነገር መውሰድ አለብን የምናደርጋቸው ማንኛውም ውይይቶች ዲንን መሰረት ያደረገ ሊሆን ይችላል ወይም ደግሞ ሀገርን መሰረት ያደረገ ሊሆን ይችላል ወይም ፖለቲካዊ ዲስከሽን ሊሆን ይችላል ማንኛውም የምናደርገው ውይይት ይህ መሆን ያለበት ኢንተሌክቹዋሊ አእምሮን መሰረት ያደረገ ሐሳብን መሰረት ያደረገ የሐሳብ የበላይነት ገዢ እንዲሆን ለሐሳብ በር መክፈትን ከሌሎች ጋር መወያየትን የሌላው ሐሳብ መርዝ የሚል ሐሳብ እንኳን ቢሆን ማድመጥ መቻልን መማር አለብን ተመልከቱ ተውሂድን የተውሂድ አባት ተብሎ የሚጠራው ኢብራሂም አለይሂ ሰላም ስለ ጣዖት ጥያቄ ጠይቆ ሲያብራሩለት እያደመጣቸው የሚያሳየው ምንድነው ስለ ሽርክ ያስተማሩ ያብራሩለት በሰከነ መንገድ አድምጦ ጥልቅ የሆነ ምላሽ እንዲሰጡት ሲፈልግ እነሱ blind faith ምንለው ይሄ በጭፈንተኝነት አስተሳሰብ ውስጥ ሆነው ግን ኢብራሂም አለይሂ ሰላም ወደ ብሩህ አስተሳሰብ ይጠራቸው ነበር ቆም ብለው ማሰብ እንዲችሉ አፈራአይቱም ማ ኩንቱም ተዕቡዱን ለዘመናት ስታመልኩት የነበራችሁትን ነገር ግን ቆም ብላችሁ አስተውላችሁታል ልብ ብላችሁታል ይህን ነገር አስተውላችኋል እያለ ጥሪ ያቀርብላችኋል ስለዚህ ዛሬ በእኛ ኡማ ውስጥ የሚያስፈልገን ዘመናዊ የሆነ ሞደርን ሚቹዋል አንደርስታንዲንግ ያለበት እርስ በርስ መከባበር ያለበት በሐሳብ ብንለያይ በመለካከት ብንለያይም ግን ምሁራዊ የሆኑ ውይይቶችን በማድረግ ሐሳብ ገዢ እንዲሆን ማድረግ ይጠበቅብናል ስለዚህ የሐሳብ ገዢነትን ከኢብራሂም አለይሂ ሰላም አእምሮን ተጠቅሞ መሰረታዊ ክሪቲካል ኳስቸን መጠየቅ ስንጠይቅ መሰረታዊ ጥያቄ ስንወድም በመክንያት ስንጠላም በመክንያት መሆን አለበት የሚለውን ከኢብራሂም አለይሂ ሰላም እንማራለን ሁለተኛ ከኢብራሂም አለይሂ ሰላም የምንማረው ነገር ኢብራሂም አለይሂ ሰላም ለሀገር ሰላምና ደህንነት የሚያስጨንቀው የሀገር ሰላምና ደህንነት የሚያሳስበው ታላቅ ነብይ ነበር ቁርአን ሱረቱ በቀራ ምዕራፍ 126 ላይ ወኢዝ ቃለ ኢብራሂም ረቢ ጃል ሃዘ አልበለደ አሚና ወርዙቅ አህለሁ ሚነ ተመራት ኢብራሂም ለጌታው እንዲባለ ጊዜ ጸሎት በሚያደርግ ጊዜ ምን ብሎ ጌታዬ ወይ ረቢ ጃል ሃዘ አልበለደ አሚና ጌታዬ ወይ ይህችን ከተማ ቅድስቷን መንደር መካን ሰላም የሰፈነባት ከተማ አድርግልኝ ሁለተኛ ወርዙቅ አህለሁ ሚነ ተመራት በውስጧ የሚኖሩ ህዝቦችን ሲሳይን ለግሳቸው በማለት ዱዓ አድርጓል ዱዓቸው በሁለት ነገር ሊያውጠነጠናል የመካ ህዝቦች አንደኛ ሀገራቸው ሰላምና ደህንነት እንዲኖረው ናሽናል ሴኩሪቲ ምንለው ብሔራዊ ደህንነታቸው የተጠበቀ እንዲሆን ሁለተኛ ወርዙቅ አህለሁ ሚነ ተመራት በውስጧ የሚኖሩ ማህበረሰብን ኢኮኖሚያቸው ከፍ እንዲል ኢኮኖሚያቸው እንዲያድግ ተመራት የሌበር የላዋጋቸውን በስርዓት አግኝተው እንዲመገቡ አድርግልኝ ብሎ ዱዓ አድርገው ነበር ሱብሃንአላህ ዛሬ በፖለቲካል ሳይንስ አስተምሮት ውስጥ በፖለቲካ ምሁር የሆናችሁ ይሄንን በደንብ ታውቃላችሁ ፖለቲካል ሳይንስ የምታጠኑ ወንድሞች እህቶች ይሄን ትረዳላችሁ በፖለቲካል ሳይንስ ውስጥ አንድ ጎቨርንመንት አንድ መንግስት ፈንክሽኑ በቋሚነት መንግስት እንደ መንግስት ለመቀጠል
country ሀገር ወይም state የምንለው ነገር ሀገር እንደ ሀገር ለመቀጠል መሰረታዊ የሚያስፈልጓት ነገር ሁለት ነገሮች ናቸው። አንደኛ national security ብሔራዊ ደህንነቷ የተጠበቀ መሆን አለበት። የውጭም የውስጥም ጠላቶቿ ሀገሪቷን ወደ ማፈረስ እንዳይወስዷት፣ ሀገሪቷን ወደ ብጥብጥና ወደ ውከት እንዳይወስዷት ከውጭም ከውስጥም ያለ ጠላት ነቅቶ ብሔራዊ የደህንነት መረጃ በመጠበቅ እያንዳንዱ በሀገሪቷ ውስጥ የሚኖር ዜጋ የሀገሬ ሰላም የኔ ሰላም ነው የሚል አመለካከት ኖሮት ሀገሩን በንቃተ ህሊና እንዲጠብቅ ከዛም ባሻገር መስጂድ ውስጥ ሆኖ ዱዓ ሊያደርግ ይገባል። ጌታዬ ሆይ ሀገራችንን ሰላም አድርግልን ብሎ ዱዓ ሊያደርግ ይገባል። ለምን? ከኢብራሂም አለይሂ ሰላም የተማርነው ያንን ነው። ረቢ ጃል ሀዘል በለደ አሚና اللهم آمنا في اوطاننا ጌታችን ወይ በሀገራችን ሰላም ስጠን ብለን ዱዓ ልናደርግ ይገባል። ለዛ ነው እንደ ኢትዮጵያዊ ዜግነታችን እያንዳንዳችን እንደ ሙስሊም ኡማ እንደ ሙስሊም ማህበረሰብ የሚሆን እንደ ሙስሊም ግለሰብ ኢንዲቪጁዋል የሚሆን እንደ ኡማ የዚች ሀገር ሰላም የዚች ሀገር ደህንነት ሁላችንም የሚያሳስበናል። ለምን? ሰላም ሲኖር ሰላታችንን በአግባቡ እንሰግዳለን። ሰላት ሲኖር መስጂድ በሰላት ገብተን እንወጣለን። ሰላት የምንሰግደው ሰላም ሲኖር ነው። ሰላም ሲኖር ሰዎች በሰላም ወጥተው መግባት ሲችሉ ሰላማዊ የሆኑ የማህበራዊ ህይወታቸው ያማረ ይሆናል። ስለዚህ ሰላም በእያንዳንዱ ሙስሊም ላይ በሀገር ደረጃ ሰላምን ማስከበር በሀገር ደረጃ የሀገር ሰላምና ደህንነት ሊያሳስበው ይገባል። ይሄ የእውነት የኢብራሂም አለይሂ ሰላም ተከታይ የሆነ በኢብራሂም አለይሂ ሰላም መንገድ የሚመላለስ اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم يميل كله የኢብራሂምን ስም በቀን በርካታ ጊዜ በተሽውድ ላይ የሚያነሳ ሰው ከኢብራሂም ሊማር የሚገባው ነገር ቢኖር ሀገር እንደ ሀገር ለመቀጠል ሰላም ያስፈልጋታል። ለዛ ሰላም እኔ ምን ማስተዋጽኦ ማበርከት አለብኝ የሚል ነው። ሁለተኛው ኢብራሂም አለይሂ ሰላም ያደረገው ዱዓ ወርዙቅ አክለሁ ሚነ ሰማራት ነው። በውስጡ የሚኖሩ ማህበረሰብን ምን አድርጋቸዋል? ኢኮኖሚያቸውን ከፍ አድርግልኛል። እንደ ኢትዮጵያዊ ሙስሊምነታችን የዚች ሀገር ኢኮኖሚ ሁላችንንም ይመለከተናል። የሀገሪቷ ሰላም እንደሚመለከተን ሁሉ የሀገሪቷ ኢኮኖሚ ይመለከተናል። በመሰረቱ ናሽናል ሴኩሪቲ የሀገር ደህንነትና ኢኮኖሚ እርስ በርስ የተሳሰሩ ነገሮች ናቸው። ሰላም ከሌለ የንግድ እንቅስቃሴ የለም። ሰላም ከሌለ ልማታዊ እንቅስቃሴ የለም። ልማትና ሰላም የተሳሰሩ ነገሮች ናቸው። ስለዚህ ዛሬ እኛ ሰርተን ልጆቻችንን ለማብላት፣ ሰርተን እናት አባቶቻችንን ለመጦር፣ ሰርተን ነገ የተሻለ ደረጃ ላይ ለመድረስ ሀገር ሰላም መሆን አለባት። ሁለተኛ ኢኮኖሚያችን ከፍ እንዲል መስራት ይጠበቅብናል። አንድ ሙስሊም እንደ ሙስሊምነቱ የሀገሩ ሰላም አንድ ሙስሊም እንደ ሙስሊምነቱ የሀገሩ ኢኮኖሚ ሊያስጨንቀው ይገባል። በተግባር ከማድረግም ባሻገር ሀገራዊ ጉዳዮችን ከመሳተፍም ባሻገር በዱዓው ላይ ሊታገዝ ይገባል። ልክ እንደ አባታችን እንደ ኢብራሂም አለይሂ ሰላም አላህ ሀገራችንን ሰላም ይሰፈነባት፣ ኢኮኖሚዋ ያደገ፣ ብልጽግናዋ ያማረ እንዲያደርግልን የሁላችንም ምኞትም ዱዓም ጭምር ነው። ይሄ ሁለተኛው ከኢብራሂም አለይሂ ሰላም የምንማረው ነገር ነው። አንደኛ ምሁራዊ ውይይቶችን ማድረግ፣ ሁለተኛ የሀገር ሰላምና ኢኮኖሚ ሁላችንም ይመለከተናል የሚል ስሜት እንዲኖረን ነው። ሶስተኛ ምናነሳው ሐሳብ ምንድን ነው? ሶስተኛ ኢብራሂም አለይሂ ሰላም አርቆ ሐሳቢ ከመሆኑ የተነሳ አላሁ ተባረከ ወተዓላ 124ኛው አያ ሱረቱ በቀራ 124ኛው አያ ላይ وإذ ابتلى إبراهيم ربه بكلمات فأتمهن قال إني جاعلك للناس إماما قال ومن ذريتي لا ኢብራሂም አለይሂ ሰላም አላህ በፈተናዎችን በፈተናው ጊዜ ጌታው በቃላት በፈተናው ጊዜ ፈተናዎችን ሁሉ ፈአተማሁን ይላል። ደፈናቸው ነው የሚለው። ፈተናዎችን ሁሉ አሟላ። ፈተናውን ሁሉ ማለፍ የሚችል አባት ነው ያለ። ድንቅ አባት ኢብራሂም አለይሂ ሰላም ፈተናዎችን ሁሉ ድል አድርጎ ሲያበቃ ከፈተና በኋላ ማዕረግ ይሰጣል። ችግርን ተወጥቶ ስኬት ላይ ሲደርስ አላህ ይሸልማል። አላህ ምን ሸልመው ለኢብራሂም አለይሂ ሰላም? ኢኒ ጃኢሉከ ሊናስ ኢማማ እኔ ለሰው ልጆች ሁሉ መሪ እንድትሆን መርጫሃለሁ አላቸው። ለሰው ልጆች ሁሉ መሪ እንድትሆን ዘር፣ ቀለም፣ ቋንቋ ሳለይ ለሰው ልጆች ሁሉ መሪ እንድትሆን መርጫለሁ። ለዛ ነው እኮ ዛሬ በሌሎች እምነት ያሉ ወገኖች አብርሃም የእምነታችን አባት ነው ይላሉ። አብርሃም አይሁድም ክርስትናም እስልምና ሶስቱም ቤተ እምነቶች ኢብራሂም አለይሂ ሰላም የእምነታቸው ፊገር ነው። ቁርአን ምን አለ? ኢኒ ጃኢሉከ ሊናስ ኢማማ ለሰው ዘር በአጠቃላይ ምን አድርገናል? መሪ አድርገናል። አሁን ለሰው ልጆች ሁሉ መሪ አድርጌያለሁ ብሎ ሲሾመው አላህ ሐምደ ለከ ያ ረብ ሹክረ ለከ ያ ረብ አልሐምዱ ሊላሂ ረብል ዓለሚን አይደለም ያለው።
አመሰግናለሁ ጌታዬ ለዚህ ክብር ስለሾምከኝ ለሰው ልጆች ሁሉ ላይ ኢማም አድርገ ስለሾምከኝ ስልጣን ስለሰጠኝ ስፒሪቹዋል ሊደር መንፈሳዊነት ስልጣን ስለሰጠኝ አመሰግናለሁ አይደለም ያለው ከመስጋና በፊት የሚገርማችሁ ያስቀደመው ነገር ስለኔና ስለናንተ ነው قال ومن ذريتي جيتاي وكني والا ميمطو جينريشنز كني والا ميمطو تولدوج انسس بلو ني يطيقو تملكتو ابراهيم عليه السلام he was thinking generation ahead سلميمطو ذرياوچو سلميمطو تولدوچو اسچنقوت سلطان سيسطاو يييمياسبو سلميمطو تولدوچو كني والا ميمطو تولدوچيس ينين سم يمياوس ابراهيم بلو يميطرني عليه السلام يميلو بني لاي ከኔ በኋላ የሚመጡ ትውልዶች እጣፈንታቸው ምንድነው? መሪነት ለኔ ብቻ አይደለም ለነሱ መንፈሳዊ መሪነት ሊሰጥ ይገባል ብሎ ዝርያዎቹ ከሱ በኋላ የሚመጡ ትውልዶችን አሳስቦ ጠየቀ። አላህ ምን አለው? قال لا ينال عهد الظالمين የኔ ቃል ኪዳን ከዛሊሞች ጋር አብሮ አይቆየም አለው። ያ ማለት ለኢብራሂም አለይሂ ሰላም የተነገራቸው ምንድነው? ካንተ ትውልዶች ከሚመጡ ትውልዶች ውስጥ ዛሊሞች አሉ፣ በደዎች አሉ። ለነሱ ያን አላደርክ በሌላ አባባል ምን ማለት ነው? ካንተ ትውልዶች የሚመጡ ያንተን መንገድ በትክክል የሚከተሉ ለነሱ ምን እሰጣቸዋለሁ? የመንፈሳዊነት መሪን እሰጣቸዋለሁ። ባንተ መንገድ ሁሉ የተመላለሰ እሰጣዋለሁ። ነገር ግን ዛሊም የሆነው ካንተው ራስህ ትውልዶች ያንተን መንገድ የተቡ ያንተ መንገድ ቸል ያሉ እነሱ ጋር ቃል ኪዳን የለኝም። ምን ልላችሁ ነው የፈለኩት? ዛሬኛ እንደ ሙስሊምነታችን እንደ ኢብራሂም አለይሂ ሰላም ተከታይነን ስንል ሚለተ ኢብራሂም ላይ ያለነው ስንል የሚያሳስበን አንድ ነገር ነው ይገባል። የኡማችን እጣፈንታ በኢትዮጵያ ኮንቴክስት በኢትዮጵያ አውድንየውና የኡማችን የኢትዮጵያውን ሙስሊሞች እጣፈንታ ከ20 ከ30 አመት በኋላ ምን ይሆናል? እዚች ሀገር ውስጥ ሙስሊሞች የሚኖራቸው ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊ ቦታ ከ50 አመት በኋላ ምን ይመስላል? ከ40 አመት በኋላ ምን ይመስላል? ወጣቶቻችን አሁን ያሉ ልጆቻችን ወደፊት ወጣት በሚሆኑበት ጊዜ ምን አይነት ሀገር ምን አይነት የእስልምና ደረጃ ላይ ኖሮት ነው ምን ሰጣቸው እስልምናን ስናስረክባቸው የሚደውን የሚያስቡ ከመጅሊስ ጀምሮ እስልምናን የሚወክል ከመጅሊስ ጀምሮ እስከ ተርታው ሙስሊም ማህበረሰብ ድረስ የሚመለከተው አጀንዳ ነው። እያንዳንዳችን ቤት ውስጥ እናት ስለ ልጆቿ ታስባለች፣ አባት ስለ ልጆቹ ያስባል። በጣም ጥሩ ነገር ነው። ስለ ልጆቻችን ማሰባችን ስለ ወንድሞቻችን ማሰብ ጥሩ ነው። ነገር ግን ዑለማዎቻችን፣ ዓሊሞቻችን፣ ዱዓቶቻችን፣ ኡስታዞቻችን፣ ሙስሊም ምሁራን ስለ ሙስሊም ኢትዮጵያዊ ሙስሊም የወደፊት እጣ ፈንታ አርቀው ነው ወይ የሚያስቡት? አርቆ በማሰብ ላይ ነው ወይ እንቅስቃሴያችን? የኢብራሂም አለይሂ ሰላም መንገድ ላይ ነን ወይ? ምክንያቱም ኢብራሂም ማለት ወሚን ዙርየቲ ስለሚመጣ ትውልድ እየተጨነቀ ነው። የእውነትኛ ስለሚመጣ ትውልድ እንጨነቃለን ወይ? ቤታችን የሚሯሯጡት ህፃናቶች ነገ ወጣት ሲሆኑ ምን አይነት እስልምና ነው የሚረከቡት? በዚህ ሀገር ላይ ምን አይነት ሀገር ነው የምንሰጣቸው? ምን አይነት እስልምና ነው የምንሰጣቸው? ይሄንን አስበንበታል ወይ? ይሄንንስ የሚያስበን የምንሰራው ነገር አለ ወይ? ለሁላችንም ጥያቄ ነው። ባጭሩ ከኢብራሂም አለይሂ ሰላም እንማራቸው መሰረታዊ ነገር አንደኛ አርቆ ሐሳቢነት፣ ምሁራዊ ውይይትን ማድረግ መቻል፣ በሐሳብ ገዥነት ማመን፣ ሁለተኛ የሀገር ሰላምና ደህንነት እንዲሁም ደግሞ የሀገር ልማትና ኢኮኖሚ እያንዳንዱ ሙስሊም የሚመለከተው ስለሆነ በዱዓም በጸሎትም በተግባርም ከሀገር ጎን ሊቆም ይገባል። ሶስተኛ ኢብራሂም አለይሂ ሰላም ነገርን አርቆ የሚያስብ ነገርን አርቆ ከመመልከት ባሻገር ስለሚመጣ ትውልድ የሚያስብ ስለሆነ እኛም ስለሚመጣብን ትውልድ ስለሚመጡ ትውልዶች ስለቀጣይ ሙስሊሞች የኢትዮጵያውያን ሙስሊም እጣ ፈንታ ምን ሊሆን ይችላል ምን በጥልቀት ሊያሳስበን አባቶቻችን የሃይማኖት አባቶቻችን ምሁራኖች ሊቃውንቶች ዑለማዎች ዓሊሞች ዱዓቶችና ኡስታዞች ይመለከታቸዋል። እንደ ተርታ ማበረሰብ ሁላችንም ይመለከተናል። አላህ ኢዳችሁን ያማረ የተባረከ እንዲሆን እመኛላችኋለሁ እንዲያደርግላችሁ እመኛለሁ። ኢዳችሁ የደስታ የተባረከ አላህ ያድርገው። የኢብራሂም አለይሂ ሰላም መንገድ ላይ የምንመላለስ አላህ አድርገን ሀገራችን ሰላም የሰፈነባት ልማቷ ከፍ ያለባት ሀገር አላህ አድርግልን። አሚን ያ ረብ አልዓለሚን። ወሰላሙ አለይኩም። Ya Eid Ya Eid Ya Eid Ya Eid Ya Eid Ya Eid
ኮርዶቫ አካዳሚ የልጆቹና የርሶም ምኞት ለማሳካት የተነሳው ኮርዶቫ አካዳሚ በቋንቋ በእንግሊዘኛና በአረብኛ በኮምፒውተር ሳይንስና ቴክኖሎጂ ላብራቶሪዎች ገዘ የሚያስተምር በ2012 የትምህርት ዘመን ከጀማሪ እስከ 12ኛ ክፍል ዝግጁ ሆኖ ይጠብቆታል። ያለን ቦታውስም በመሆኑ ፈጥኖ ይመዝገቡ። በተሟላ የትምህርት ግብዓትና ብቃት ባላቸው መምህራን የልጆችዎ የወደፊት ራዕይ ብሩህ ይሆናል። ኮርዶቫ አካዳሚ አድራሻ ቁጥር 1 እና ቁጥር 2 ቄራ ጎፋ ማዞሪያ አልማዝ የሜዳ አጠገብ፣ ቁጥር 3 ጀሞ 2 ኮንዶሚኒየም ውስጥ፣ ቁጥር 4 ጀሞ 2 ሰይድ ያሲን መስጂድ አጠገብ። ኮርዶቫ አካዳሚ። ዶክተር ምስባህ ስፔሻላይዝድ የጥርስ ህክምና ክሊኒክ በጥርስ ህክምና መስፈርት ባላሮንጓዴ አንደኛ ደረጃ ክሊኒክ አዲስ ባስመጣናቸው የኤክስሬ ማሽን በመታገዝ ደረጃውን የጠበቀ ህክምና ይሰጣል። የወለቁ ጥርሶችን በሰው ሰራሽ ጥርሶች፣ በሴራሚክ፣ በአክሪሊክ፣ በክሮም ኮባልትና በወርቅ መተካት፣ የተሰበረ የመንጋጋ አጥንትን ማከም፣ መጥፎ ያፍጠረንን ተገቢውን ህክምና መስጠት። አዲሱ የዶክተር ምስባህ ቁጥር 2 ክሊኒክ ተክለ ሃይማኖት ቤቱ ህንጻ ስራ ጀምሯል። በህት ክሊኒኩ ዶክተር ሰይድ ኑር ልዩ የጥርስ ክሊኒክ ጀሞ ሚካኤል ሚናሙር ላይ የተሟላ አገልግሎት መስጠቱን ስናበስሮ በደስታ ነው። በዶክተር ሰይድ ኑር ልዩ የጥርስ ክሊኒክ ጀሞ ሚካኤል ሚናሙር። ዶክተር ምስባህ ስፔሻላይዝድ የጥርስ ህክምና ክሊኒክ የእርሶ ደስታ የኛ እርካታ ነው። ሐረር ስፔሻላይዝድ ክሊኒክ ዘመኑ ባፈራቸው የህክምና ቴክኖሎጂ መሳሪያ ኢንዶስኮፕ፣ ሎኖስኮፕ፣ ክለር ዶፕለር፣ አልትራሳውንድ፣ ኤክስሬይ፣ ኤሲጂ እና ሌሎች የሀገራችንን የህክምና ሳይንስ ወደፊት ባራመዱ የደረጀ እውቀትና የካበተ ልምድ ባላቸው አንጋፋና ወጣት ፕሮፌሰሮችና ዶክተሮች አርኪ አገልግሎት ያገኛሉ። የተሟላ የውስጥ ደዌ፣ ቀዶ ጥገና፣ ግርዛትን ጨምሮ ቆዳና የአባላዘር በሽታዎች፣ የማጽንና ጽንስ ህክምናና ክትትል፣ የማጽን ጫፍ ካንሰር ቅድመ ምርመራና ክትባት፣ እንዲሁም የማዋለድ አገልግሎት፣ የአይን ከአንገት በላይ የልብ ሙሉ የጤና ምርመራ፣ ውጭ አገር ለሚሄዱና ጤናቸውን ሁኔታ ማወቅ ለሚሹ ልዩ የኩላሊት፣ የጉበት፣ ጨጓራና አንጀት ህክምናና ክትትል ስፔሻሊስትና በሰብ ስፔሻሊስት ሐኪሞች ሳምንቱን ሙሉ 24 ሰዓት አገልግሎት ያገኛሉ። ሐረር ስፔሻላይዝድ ክሊኒክ ጤናቸው የሚያስቡ ይመርጡታል። አድራሽ ሳር ቤት ቫቲካን ኤምባሲ ፊት ለፊት 300 ሜትር ገባ ብሎ አባድር መስጂድ አጠገብ። ሐረር ስፔሻላይዝድ ክሊኒክ። እኔ የኢትዮጵያ ጠቅላይ ሚኒስትር መሆን እፈልጋለሁ። እኔ መሆን የምፈልገው ፓይለት ነው። ነፍራ አካዳሚ የልጆቹ ህልም እውን የሚሆነበት ስፍራ። ላለፉት 5 ዓመታት ትውልድን የማነጽ ሥራ እየሰራ ይገኛል። በስነ ምግባራቸው የተመሰገኑ፣ በትምህርት ብቃታቸው ስኬታማ የሆኑ ተማሪዎች የቀጣዩ ትውልድ አባላት እንዲሆኑ እየሰራ ይገኛል። ነፍራ አካዳሚ በመጪው የማስተማሪያ ክፍሎች ብቃት ባላቸው መምህራን፣ በተግባር በተደገፈ የቤተ ሙከራና የፈጠራ ክፍሎቹ እየታገዘ የወላጆች የቅርብ ግንኙነትና ስልጠናን ጨምሮ በዘመናዊ አስተዳደር እየተመራ እዚህ ደርሷል። በ2010 የትምህርት ዘመን የ8ኛ ክፍል የሚኒስትሪ ተፈታኞች ሁሉም በላቀ ነጥብ አልፏል። ነፍራ አካዳሚ ከ1000 በላይ ተማሪዎች በተሳተፉበት የማቴማቲክስ ኦሎምፒያድ የደረጃ ተሸላሚ ሆኗል። ለህፃናት ልዩ እንክብካቤ የሚደረግበት ነፍራ አካዳሚ በጨዋታ በእረፍትና በትምህርት ጊዜያቶች ልዩ ክትትል የሚያደርጉ አስተማሪዎችን ባለቤት ነው። ነፍራ አካዳሚ የምስራች አለው። ከቀጣዩ የትምህርት ዘመን ጀምሮ ከ9ኛ እስከ 12ኛ ክፍል ካምፓሱን እውን ያደርጋል። ነፍራ አካዳሚ ከኬጂ እስከ 12ኛ ክፍል ድረስ ምዝገባ ጀምረናል። አድራሻ ቁጥር 1 ጀሞ 2 ሰይድ ያሲን መስጂድ አጠገብ፣ ቁጥር 2 ጀሞ 2 አቅራቢያ ያገኙናል። ነፍራ አካዳሚ ጠንካራ ትውልድን ለመገንባት እንተጋለን። ለበይክ አላሁመ ለበይክ ለበይክ ላ ሸሪከ ለከ ለበይክ ኢነል ሐምደ። ውድና የተከበራችሁ የአፍሪካ ቲቪ ተመልካቾቻችን በዓሉ የፍቅር የሰላም እንዲሆንላችሁ እንመኛለን። በእያላችሁበት መልካም ጊዜ እንደሚሆንላችሁ ተስፋ በማድረግ የምንገኘው በሻሸመኔ ከተማ በኡሙ ጀዋሪ ሞሌ ቤት ነው። እንግዲህ ከሻሸመኔ ሸባቦች ጋር በጣም ጥሩ ጊዜ እያሳለፍን ነው። እናንተም በእያላችሁበት ጥሩ ጊዜ እያሳለፋችሁ እንደሆነ ተስፋ በማድረግ
የፕሮግራማችን መቋጫ እየደረሰ ነው እና አህመድ የምትለን ነገር ካለ። እንግዲህ ብዙ ፕሮግራሞችን ተከታትለናል፣ ወደ ተመልካቾቻችን አድርሰናል እና ደስ የሚል ነበር። አልዛኪሩንም እንግዲህ ከኛ ጋር በዓሉን ለማሳለፍ ይድረስ ተገኝቷል። የተለያዩ ነሽዳዎችንም ጋብዘውናል። አሁንም የሚያስደምጡን ደግሞ ነሽዳ ይኖራል። እንግዲህ ቆይታችን ያማረ ነበር ማለት ይቻላል። እንደው ከዚህ ጋር በተገናኘ ደግሞ አብረውን በዓሉን ምንም እንኳን ከኛ ጋር ሲያሳልፉ ቢውሉም እንደው ከዚህ በኋላ ደግሞ ዘያራም ይኖራል። ቤተሰብ መጠየቅ ባላቸው ሰዓት እንደው በመጨረሻ ለአልዛኪሩን አባላት እንኳን አደረሳችሁ ማለት የምትፈልጉት አካል ካለ ወይም ማስተላለፍ የምትፈልጉት አካል ካለ እድሉን እንስጣችሁና ከዛ ነሽዳ ጋብዛችሁን መሰነባበት ፈዋድ። ቢስሚላህ እንኳን አደረሳችሁ ማለት የምፈልገው በመላው ዓለም ለሚገኙ የእስልምና እምነት ተከታዮች እንኳን ለ1440ኛው የኢድ አልአድሃ አረፋ በዓል እንኳን በሰላም አደረሳችሁ። እንዲሁም ለቤተሰቦቼ፣ ለአባት፣ ለእናቶቼ፣ ለአባቴ ለአብዱ አህመድ እና ለእናቴ ለጀሚላ አህመድ እንኳን በሰላም አደረሳችሁ ለማለት እወዳለሁ። ቢስሚላህ ኸይር። እኔም የእንኳን አደረሶት መልእክት ማስተላለፍ ወደው ያው መጀመሪያ ለእናትና ለአባት ይሆናል። ለእናቴ ዓለም ገና ድማሶና እንዲሁም ደግሞ ለአባቴ ኮሪያ ዲማ፣ በመቀጠልም ደግሞ አዳማ ለሚገኝ ወንድሜ እስማኤል አህመድ፣ እንዲሁም ደግሞ አሳሳ ለሚገኙ በጣም ለምወደው ረመዳን ዋቤ፣ እንዲሁም ደግሞ ለመላ ሙስሊም ማህበረሰብ እንኳን ለኢድ አልአድሃ 1440ኛው በሰላም አደረሳችሁ ለማለት እወዳለሁ። ቢስሚላህ። እኔ እንኳን አደረሳችሁ የምፈልገው መጀመሪያ ለመላው ሙስሊም ኡማ እንኳን ለ1440ኛው ለኢድ አልአድሃ በዓል እንኳን አደረሳችሁ ላለው፣ እናም ለእናቴ ለእናቶቼ እና ለአባቴም እንኳን አደረሳችሁ ላለ። ብዙ እናት ነው ያለህ ማለት ነው? ሶስት እናት። እንግዲህ የእንኳን አደረሳችሁ መልእክታችን ሰምተናል። በመቀጠል እስኪ ምናልባት አንድ ነሽዳ ቢጋብዙንስ? ድምጻችሁ መስማት እንፈልጋለን። የብስራት ዜና ተሰማ ትሉን አላችሁ እና እስኪ የብስራት ዜናውን አሰሙት። ኦዱን ገመቹ ለብሰሜ ሰሚፍ ደጅን ይሳለሜ ኢፈወልታ ኢንሳኬኛ ድሬ ሁንዲኑ ፋለሜ ኢማላ ቦቁና ሀረን ቱኩማን ሴናን ሆጀቹፍ ኩኖ ገምታን ጣበኔ ሀርከ ሀርከን ወልቀበቹፍ ኦዱን ገመቹ ለብሰሜ ሰሚፍ ደጅን ይሳለሜ ኢፋዋልተ ኢንሳኬኛ ድሬ ሁንዲኑ ፋለሜ ኢማለቦቁናሩ ቱኩማ ሴና ሆጀቹ ኩኖ ገምሳን ጣበኔ አርካካወል ቀበቹ። ጀሰዳፍ ከንቶሉ ሩሒፍ ከሚጃው ቀበን ሲንሲለተን እርከተን ሁንዳዩ አኩማ ሚጣኒ ከነ መሾሚሱ ሲላ ኦቦሌ ሰሚ ኦቦላ ጀቤሱ ኦሆ ወልቂጣው ደቡስ ኩሬን ወልፋሌንሴ ሲሬ ሱዳመሌ ሂሪሬ ሳዱርሴ ኦቦላን ሙፈቴ ኦቦሌ ሳይሳ ጉያፍኒ ውልፋታ ወጋ ቶኮዲሳ ጉያፍኒ ውልፋታ ወጋ ቶኮዲሳ ኦዱን ገመቹ ለብሰሜ ሰሚፍ ደችን ይሳለሜ ኢፋዋልታ ኢንሳኬኛ ድሬ ሁንዲኑ ፋለሜ ኢማላ ቦቆና ሀረም ቱኩማ ሴናን ሁጀቹ
ኩኖ ገምታን ጣበኔ ሀርከሀርከ ወልቀበቹ። በጣም እናመሰግናለን። ከእኛ ጋር የነበራችሁ ቆይታ በጣም እጅግ ውብ ነበር። እንግድነት ተቀብላችሁን አብራችሁን ስለነበራችሁ በአላህ ስም ከልብ እናመሰግናለን። ቆንጆ ስራ ነው፣ በርቱ ለማለት እንወዳለን። እስኪ እንደው አህሜ ተመልካቾቻችን ከመሰናበታችን በፊት አንተ ሻሸመኔን የታዘብክበት ቃል ይኖራል እና አንድ ሁለት መልእክት ለተመልካቾች አስተላልፈን ተሰነባብተናቸው ሻሸመኔ ለቀን ወደ ሀገራችን። መልካም እንግዲህ ሻሸመኔ ጋር የነበረን ቆይታ ከሞላ ጎደል በደንብ አስደሳች ነበር። ጣፋጭ ጊዜያቱን አሳልፈናል። ከበዓሉ ዋዜማ ጀምረን እንግዲህ በሻሸመኔ የተለያዩ አካባቢዎች እየተዘዋወርን ነበር ስንንቀሳቀስ የነበረው። ብዙ ነገሮችን ታስበናል። ሻሸመኔ ህብረ ብሔራዊ ከተማ ነች እና በዚህ ከተማ የኢድ በዓል የተለየ ትኩረት የሚሰጠው በዓል ነው እና የተለያዩ አካባቢዎች ጋር የነበረው ትብብር በተለይ ይህንን ፕሮግራም ለማዘጋጀት ስናስብ የተለያዩ አካላቶች ትብብር አድርገውልናል እና በጣም ደስ በሚል ሁኔታ ነበር እኔ በግሌ ያሳለፍኩት። ከአዲስ አበባ ውጭ በዓል ሳከብር የመጀመሪያም እንደመሆኑ ደስ በሚል ሁኔታ ነው። በዛ ላይ ደግሞ አልዛኪሩንም እንደዚሁ በዓሉን ከኛ ጋር የተለያዩ ነሽዳዎችን ወደ እነሱ እያደረሱ ስለነበር በጣም የፕሮግራማችን ድምቀት ነበሩ ማለት ይቻላል። መልእክትም መጀመሪያ ጋር ያቀረበው እንትን ነበር ስለ ዘረኝነት ደስ በሚል ሁኔታ ስለ አንድነት ህዝቡን ያስተማሩበት መንገድ እኔ በጣም በእጅጉ ደስ ብሎኛል። ከሞላ ጎደል በዓሉ ይህንን ይመስል ነበር። እንግዲህ ድጋፍ ያደረጉ አካላትንም በዚያው አጋጣሚ ለማመስገን እንወዳለን። መልካም። ከአዲስ አበባ 250 ኪሎ ሜትር ርቀን ተጉዘን በሻሸመኔ ከተማ በወይዘሮ ጀዋሪ ሞሌ ቤት ነው በዓሉን ያከበር ነው። ሻሸመኔ ከተማን ቀደም ብለን ከበዓሉ ቀን ቀደም ብለን በዋዜማው ዕለት እንዲሁም በበዓሉ ዕለት ድባቡን በደንብ ስንቃኝ ነበረ። ተመልካቾቻችን፣ እናንተም በያላችሁበት የታመምን በመዘየር የታሰረ እስረኛን በመጠየቅ እንዲሁም ለመላው ዓለም ላይ ለሚገኙ ሙስሊሞች ችግር ላይ ለሚገኙ ሙስሊሞች ዱዓ በማድረግ በዓሉን እንደምታሳልፉ ተስፋ በማድረግ ነው እኛ እዚህ ሻሸመኔ ተገኝተን በድምቀት ከእናንተ ጋር ቆይታ ስናደርግ የነበረው። እዚህ ሻሸመኔ ከተማ ትብብር ሲያደርጉልን የነበሩ አካላት በሙሉ እናመሰግናለን። በተለይ እናቶችን በጣም ነው ማመስገን የምንፈልገው በጄሉ ሚዲያ እና በአፍሪካ ቲቪ ስም። በተጨማሪም ደግሞ የሻሸመኔ ሙስሊም ወጣቶች ማህበር ይህንን ዝግጅት እንድናዘጋጅ እጅግ የላቀ አስተዋጽኦ ነበራቸው። በጣም አግዘውናል፣ ከጎናችን ነበሩ። እነሱንም በአላህ ስም እናመሰግናለን። የተወደዳችሁና የተከበራችሁ የአፍሪካ ቲቪ ተመልካቾቻችን፣ ከመዲናችን አዲስ አበባ ርቀን ተጉዘን በሻሸመኔ ከተማ የነበረን የኢደል አድሃ ዝግጅት ይህን ይመስል ነበር። ስለነበረን ጊዜ ሁሉ አላህን እያመሰገንል ሌላ የአፍሪካ ቲቪ ፕሮግራሞች ይቀጥላሉ። እኛ ከወዲሁ እንሰናበታለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ለበይክ አላሁመ ለበይክ ለበይክ ላ ሸሪከ ለከ ለበይክ ኢነል ሐምደ